ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ መለሰ ነኝ ከጨርጨር ሚዲያ። ዛሬ ብዙዎቻችን የማናቃቸው ማይክሮሶፍት ወርድ ላይ ጠቃሚ ቲፖች እና ትሪኮች እናያለን። ወደ ቪዲዮ ከመሄዳችን በፊት ለዚህ ቻነል አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስ ቪዲዮ ሁሌ ሲለቀቅ ወደ እናንተ እንዲደርስ አድርጉ። ውድ የቻነል ቤተሰቦች ደግሞ ቪዲዮ ላይክ በማድረግ እንድትጀምሩ እጠይቃለሁ። አሁን ቀጥታ ወደ ቪዲዮ እንላለን። በመጀመሪያ ደረጃ ቴብሎችን እናያለን። ኖርማሊ ቴብል ክሬት እናደርግ ኢንሰርት ገብተን ከዛ ቴብል ውስጥ በመግባት ነው ቴብል ክሬት የምናደርገው። ከዚህ ውጪ ግን እንዴት ቴብል ክሬት እናደርጋለን የሚለውን አሁን አሳያችኋለሁ። መጀመሪያስ ፕላስ ሳይን እንጽፋለን። የምንፈልገውን ማይነስ ሳይን ብዙ ረዥም አጭር አድርገን መጻፍ እንችላለን። ፕላስ ሳይን አንዴ፣ ከዛም የምንፈልገው የሆነ ያክል ማይነስ፣ ከዛም በኋላ ፕላስ ሳይን ብንጫ፣ ከዛ ኢንተር ስንለው ቴብል ይሆናል ማለት ነው። እንደዚህ የፈለጋችሁን ያክል ኮሎመንና ሮ ኮሎመን መፍጠር ትችላላችሁ። ፕላስን አንዴ በመንካት የማይነስ ሌንግዙን፣ የዚህ ሌንግዝ ነው ማይነስ የሚገልጽልን፣ ፕላሱ ደግሞ ነምበር ኦፍ ኮሎምንስ ይገልጽልናል። መጨረሻ ላይ ወርታች ነምበር ኦፍ ሮውስ ለመጨመር ብንፈልግ ከዚህ ጋር መጥቼ እዚህ ጋር እንደ ክሊክ አድርጋት እና ከኪቦርዳችን ላይ ታብ ብትለው አንዴ ነካ የጨመረልን ማለት ነው። እዚህ የመጀመሪያው ይሄን ይመስላል። ሁለተኛ ደረጃ የምናየው ላይንስ እዚህ ጋር ብዙ ጊዜ ላይኖችን ከዚህ ኢንሰርት ውስጥ ገብተን ሲምቦልስ ሼፕስ ከዚህ ውስጥ የምንወስደው ግን ሆሪዘንታል ላይኖችን እዚህ ጋር ክሬት ማድረግ እንችላለን። ለምሳሌ አስትሪክስን ሶስቴ እና ከዛ መለክት ኢንተር ብለ እንደዚህ አይነት ላይን ይሰጠኛል። ሌላ የኮከብ ምልክቷ ሶስት ቁጥር ኢንተርን ብቻ ሌላውን ላይ ዘግቶ ሌላ ደግሞ ሃይፈን ሶስት ቁጥር ኢንተር ብሎ እንደዚህ አይነት ኖርማል ላይን ይሰጠኛል። ከዛ ደግሞ ኢኳል ሳይንን ሶስት ቁጥር ኢንተር ብሎ እንደዚህ አይነት ላይን ይሰጠኛል ማለት ነው። የተለያዩ ላይኖችን በዚህ መልኩ ክሬት ማድረግ እንችላለን። ሌላው እዚህ ጋር እንደምታዩት ኪቦርድ ላይ ሽፍትን አንዴ ጫንና እችኛውን ሳይን አመጣለሁ። ይህን ሶስት ጊዜ በመደጋገም ከዚያም በኋላ ኢንተር ብለው ይሄኛውን አይነት ላይን ይሰጠኛል ማለት ነው። ሌላው በሶስተኝነት ደረጃ የምናየው ካራክተሮች ይሆናል። ካራክተርስ እነኚህ ምንድን ናቸው? ለምሳሌ ቀስት እኛ የምንፈልገውን አይነት ቀስት አለ ለመፍጠር ብንፈልግ ይሄኛውን ቀስት ኢኳልን ሁለት የተጭኝ ግሬተር ዛን መጨመርበት እንደዚህ አይነት ቀስት ይሰጠኛል። ሌላው ሌዛን ተጭኝ ኢኳል ሳይን ሁለቴ ብቻ እንደዚህ አይነት ቀስት ይሰጠኛል። ሌላው ማይነስ ሳይን ሁለቴ ተጭኝ ግሬተር ዛን ብቻ ይሄኛውን ይሰጠኛል። ለዛንን ተጭኝ ሁለት ማይነስ ሳይን ስጨ እንደዚህ ነው ሲምቦል አገኛለሁ ማለት ነው። ሌላ በሁለቱም በኩል ለማድረግ ከፈለጉ ለዛን ኢኳል ካደረጉ በኋላ ክሬተር ዛን ቻለት እነዚህ ሲምቦሎች ይሰጠኛል ማለት ነው። በቀላሉ የሚሆ እነዚህ ባጭር መንገድ ማግኘት እንችላለን ማለት ነው። ሁለት ነጥብ አድርጌ ቅንፍን ስጨ እንደዚህ አይነት ሲምቦል ይሰጠኛል። ስማይል የሆነች አሻንጉሊት ምልክት ይሰጠኛል ማለት ነው። ሌላው ኮፒራይት ሳይን ለማግኘት ቅንፍ ከፍቼ ከዛ ሲ ፊደል ጽፌ ቅንፉን ብዘጋ ኮፒራይት ሳይን ይሰጠኛል። ቅንፍ ከፍታለሁ፣ አር ፊደል ጽፋለሁ፣ ቅንፉ ዘጋ ነው የሚሆን ሲምቦል ለማግኘት። ሌላው ደግሞ ቲኤምን ለማግኘት ኦፕን ፓረንቴሲስ እዛ ቲኤም ዘ ክሎዝ ፓረንቴሲስ
እዛ ጋር ነኝ እንደዚህ ሰጥናል ማለት ነው። እነዚህ ሲምቦሎች በቀላሉ እንደዚህ መጻፍ እንችላለን። ሌላው የሂሳብ ቁጥሮችን ለመጻፍ እዚህ ጋር ለምሳሌ ፈርስት ብዬ መጻፍ ፈለኩ። ስለዚህ 1 ST ነው ማለት ነው። ይሄ ለመጻፍ ደግሞ 1 ST ብዬ ብቶ ስፔስ ስነካ ራሱ እንደዚህ ያስተካክላል። ሰከንድ ማለት ከፈለግንም ሰከንድ ስፔስ ኪቦርዳችን ላይ ስፔስ ስነካ በራሱ እንደዚህ ያስተካክልልናል ማለት ነው። ለምሳሌ ፍራክሽን መጻፍ ብፈልግ እዚህ ጋር ለሴ 12 አንድ ሁለተኛ ንጻፍ 12 ተንቀሳፍኩ በኋላ ስፔስ አድርጋለሁ። አንድ ሁለተኛ ጽፌ ስፔስ ስለካ በራሱ እንደዚህ ይሆናል ማለት ነው። ይሄ ፍራክሽን ለመጻፍ እንደዚህ መጻፍ እንችላለን ማለት ነው። ሌላው ሁለት ቃላት መካከል ረዘም ያለ ዳሽ ማስገባት ብንፈልግ ለምሳሌ long ይሄ ሁለቴ 5 አንነክቼ ዳሽ ይሄ ስፔስ ስጫን ራሱ ዳሾችን ይገጥምልኛል ሰፋ ያደርግልኛል ማለት ነው። ክፍል 5 አምስት ቡሌትስ እንደ ነው ቃላቶች ስለደረደር እንተከማቸው የተለያዩ ምልክቶችን እንደ ቡሌት መጠቀም ይችላል። ለምሳሌ አስትሪክስ ካደረኩ በኋላ ታፕ ስነካ ቺዮን ቡሌት አገኛለሁ። ከዛ የፈለኩትን ቴክስት እንዲገኝ ይጻፍ ኢንተር ስለው ራሱ ማይነስ ሳይንን እንደ ቡሌት መጠቀም ከፈለኩ ማይነስ አድርጌ ታብ ስነካ ራሱ ቡሌት ይሆንልኛል። እዚህ ጋር የፈለኩትን ቴክስት ጽፌ ኢንተር ስለ ራሱ ደግሞ መልሶ ይመጣል ማለት ነው። እንደዛው አንድ ቁጥር ከኮማ ጋር ኦር ከክሎስድ ፓረንቲሲስ ጋር መጠቀም እችላለሁ። ታብ እነካለሁ፣ ከዛም በኋላ ቴክስቴን እጽፋለሁ። ከዛ እንደዚህ በቁጥር እያመጣልኝ ይሄዳል ማለት ነው። ኦር የተለያዩ ሲምቦሎችን መፍጠር እንደ ቡሌት መጠቀም እንችላለን። ለምሳሌ ይህኛው ክሬት ማድረግ እንደዚህ አይነት ሲምቦል አገኛለሁ። ከዛ የፈለኩት ቴክስት በመጻፍ እንደዚህ አይነት ቡሌት መፍጠር እችላለሁ ማለት ነው። ቴክስቴን ጽፌ ኢንተርን ብነካ ቢ ያለ ሶሪ እንደዚህ ቴክስት እየጻፍ ኩርሲ ያለ ይቀጥላል ማለት ነው። ሌላው ፒክቸርን እንደ ቡሌት መጠቀም ነው። እዚህ ጋር ፒክቸርን አመጣለሁ። መጀመሪያ ኢንሰርት ፒክቸርስ፣ ከዛ እዚህ ጋር ፒክቸር አለ። አንድ ለሳምፕል ፒክቸርን ውሰድ። ይህ ፒክቸር አሳንሰን አንጥተን እዚህ ጋ እንደ ቡሌት መጠቀም እንችላለን። ከዛም በኋላ እዚህ ጋ ፒክቸሩ እንዲህ ካሳነስኩት በኋላ ምድሮ ማድረጎ ስፔስ እንመጋለው። ከዛ የፈለግኩትን ቴክስት ከጻፍኩ በኋላ ኢንተር ስለው እንደዚህ ፒክቸሩን እየደጋገመ እንደ ቡሌት መጠቀም እችላለሁ ማለት ነው። ደስ ላይ ፊንስዋል ማለት ነው። ያ ጋይስ ዛሬ ቪዲዮችን ይህን ይመስል ነበረ። ቀጣይ ቁም ነገር አዘር እና ጠቃሚ ቪዲዮዎች ይዤ እስከመጣለሁ ሰብስክራይብ በማድረግ እና ቪዲዮ ላይክ በማድረግ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ። ቻው።